እንደምንሰንብታችኋል ውድ ይበት ቲቪ ተመልካቾቻችን ሳምንታችሁ እንዴት አለፈ በያዝነ ሳምንት በዜና ክፍላችን ወደ እናንተ ካደረስንላችሁ መረጃዎች መካከል አበይተ ርዕሰ ጉዳዮችን መርጠን ወደ እናንተ የምናደርስበት ዝግጅታችን ነው ዝግጅቱን እየመራን ቆይታ የምናደርገው ኒሮማን ከሊል እንዲሁም ባልደረባይ ሳክታይ ከመላው የህይወት ቴሌቪዥን ስቱዲዮ ባለሙያች ጋር በጋራ በመሆን ነው አብራችን ቆዩ የኩሪፍቱ ማዕከል የወንጌል አማኞች ገዳም ነው ሲሉ የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ተናግረዋል ይህንንም መረጃ በያዝነው ሳምንት ነበረ መረጃውን ተከታትለ እንመለሳለን የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከኢቫንጀሊካል ቲቪ ጋር የቃለ ህይወት ቤተ ክርስቲያን ይዞታ የሆነውን የኩሪፍቱ ማዕከልን አስመልክቶ ቆይታ አድርገዋል የወንጌል አማኞች በሰላማዊ መንገድ የቃለ ህይወት ቤተ ክርስቲያን ይዞታ የሆነውን የኩሪፍቱ ማዕከል የቢሾፍቱ አስተዳደር ያደረገውን ህገ መንግስታዊ ተግባርን አስመልክቶ ድምፃቸውን ማሰማታቸውን መቀጠል እንዳለባቸውም ጥሪ አቅርበዋል በተደጋጋሚ ለፌዴራል መንግስትና ለኦሮሚያ ክልል ባለስልጣናት ቤተ ክርስቲያኒቱ ደብዳቤዎችን በትልክም ምላሽ አለመሰጠቱን በማንሳት ነገር ግን በትግስት መልስ እንደሚሰጠን ተስፋ እናደርጋለን ብለዋል ጸሐፊው አቤቱታው በሁሉም አቅጣጫ እንዲሰማ ተደርጓል ተናግረዋል ህዝቡ ጮኋል እየጮህም ነው ያለው በዚሁም በተመሳሳይ መልኩ የቢሾፍቱ ከተማ መስተዳደር ከንትባ ጽፈት ቤት አልሰማ ሲል እምቢ ሲል በጉልበት የሚሄድ እንጂ ህዝብ ጋር ተወያይቶ በሰላማዊ መንገድ ችግርን የመፍታት ፍላጎት ስለለለው ለኦሮሚያ ክልል መሪዎች መሪዎቻችን አቤት ብላለች ቤተክርስቲያኒቱ ለክቡር ጠቅላይ ሚኒስተር ጽፈት ቤትም እንደዚሁ አቤቱ ታሁን ቤተክርስቲያኒቱ ማሰምታለች ቤተክርስቲያን ብቻ ሆን ካውንስሉ ራሱ ሀላፊነት ስላለበት እቺ ቤተክርስቲያን የካውንስሉ መስራች አባል ነች ነባር ቤተክርስቲያን ነች ብዙ ስራ የሰራች እየሰራች ያለች ቤተክርስቲያን ነች የእኛ ንብረት ነው የራሳችን ተቋም ስለሆነ ይሄ ፍትህ ሊሰጠን ይገባል በሚል በተለያየ መልኩ ደብዳቤዎች ተጽፈዋል በጽሁፍም በቃልም በሚዲያውም በሚቻለን መልክ ሁሉም ሀላፊዎች መልክቱ እንዲደርስ ተደርጓል ብዬ አስባለሁ ነገር ግን እስካሁን ድረስ በግልጽ የመጣ ምላሽ የለም ያንን እየጠበቅነን ያለ ማለት ይችላለሁ አያይዘውም የታጠቀ ኃይል በሌለበት ቤተ ክርስቲያንን ማንገላታት አስፈላጊ ያልነበረም ያሉ ሲሆን ቀደም ያሉ አመታት ቤተ ክርስቲያን በመገፋት አሳልፋለች ዛሬ ደግሞ ይህ ዳግም መደገም እንደሌለበትም አክለዋል እስካሁን ድረስ የተደረገው እንቅስቃሴ በበላይነት በሀላፊነት ካውንስሉ እየመራ ነው ያለውና ካውንስሉ ልክ ሌላ በአድ አካል አድርገው የሚያዩ ሰዎች የሚገምቷል። የካውንስሉ ስራችን ነው ኃላፊነታችን ነው የኛ ነው ስለኛ ነው የምንናገረው ኩሪፍቱ ማለት የኛ የሁላችን ነው እና የአብያተ ክርስቲያናት መብት መከበር አለበት በዚች ሀገር ላይ ሃይማኖቶች እኩል እይታ አግኝተው በሰላም እምነታቸውን እንዲያካሄዱ ማድረግ ለሀገር እድገት ይጠቅማል እጅግ አስፈላጊ ነው ያውም ደግሞ እንደ ቃለ ህይወት ያሉ አብያተ ክርስቲያናት ከመንፈሳዊ ነገር አልፈው ህዝብን የሚረዱ የሚያግዙ ደሃውን ህብረተሰብ ጋር አብረው ያላቸውን የሚያካፍሉ ናቸው እነዚህን የእምነት አካላት መደገፍ ቢቻል አይዟችሁ ማለት በሚጎላቸው አቅም ባጠሩበት ሁኔታ ላይ ማገዝ እንጂ ተጨማሪ ችግር መፍጠር አስፈላጊ ያ። የኩሪፍቱ ማዕከል የወንጌል አማኞች ገዳም በመሆን ብዙ አገልግሎቶችን የወንጌል አማኙ የሚጠቀሙበት መሆኑንም በነበራቸው ቆይታ አንስተዋል እና በአጠቃላይ ይህ ተቋም የወንጌል አማኞች በሙሉ ገዳም ነው ብቸኛ ገዳም ነው የቆየ ቀደምት ገዳም ነው መገልገያ ነው የኢትዮጵያ ቃለዩት ቤተ ክርስቲያን ይዞታ የሆነው የኩሪፍቱ ማዕከልን በተመለከተ ተቀጣጥሎ የነበረው የሚዲያ ዘመቻ መቀዛቀዙ አሳሳቢ ነው የተባለውም በያዝኖ ሳምንት ነበር መረጃውን ተከታትለን ተመልሰ እንገናኛለን ኢትዮጵያ ቃለዩት ቤተ ክርስቲያን በኩሪፍቱ ይዞታዋ ላይ ያጋጠማትን ችግር ተከትሎ በአንድ ወቅት በከፍተኛ ሁኔታ ተቀጣጥሎ የነበረው የሚዲያ እንቅስቃሴ ከቅርብ ጊዜ ወዲህ መቀዛቀዙ አሳሳቢ መሆኑን አስተያየት ሰጪዎች ተናግረዋል ዛሬም ቤተ ፍትህ ትሻለች ስለዚህ ጥሪያችን ባለፈው ከላይ እስከ ታች ከሹም እስከ ምንዝር የተደረገው የሚዲያ እንቅስቃሴ ተጠናክሮ እንዲቀጥል ጥሪ እናቀርባለን በፊት በጣም ብዙ ድምፃችን እየወጣ እየተሰማ ነበረ አሁን የመቀዛቀዝ ሁኔታ ይታያል ግን መቀዝቀዝ የለበትም በተለይ ደግሞ ጉዳዩን በፍርድ ቤት በህግ ተይዞ ሳለ የሚዲያ ዘመቻው መቀዛቀዝ ተሰሚነት እንደሚቀንስ ያሳሰቡት እነዚህ ወገኖች ወንጌላ አማኞች ከምንም ጊዜ በላይ ስለ ፍትህ መጮህ ያለባቸው አሁን ነውም ብለዋል ከዚህ በፊት ያስተጋቡ የነበሩ ሚዲያዎች በሙሉ አሁን ግን የመቀዛቀዝ ሁኔታ ስለሚታይ ስለ ኩርፍቱ ዝም አልልም የምሉ እንቅስቃሴዎች አሁንም ተጠናክሮ እንዲቀጥሉ ልንጠይቅ እንወዳለን ይሄ ነገር አንድ ነገር ላይ እስኪደርስልን ድረስ ማህበራዊ ሚዲያዎች እየገባን ምን የት ቦታ እንደደረሰ እያየን ድምፃችንን መቀጠል አለብን ማረፍ የለብንም የደቡብ ምዕራብ ሰሜን ቀጠና ቃል ቤት ቤተክርስቲያን ጠቅላላ ጉባኤ በቀጠናው ጽፈት ቤት ተካሂዷል ይህንም መረጃ ተከታት እንመለሳለን። የደቡብ ምዕራብ ሰሜን ቀጠና ቃለ ህይወት ቤተ ክርስቲያን ጠቅላላ ጉባኤ ከሐምለ 29 እስከ ነሐሴ 1 2016 ዓ.ም በቀጠናው ጽህፈት ቤት ሰላምበር ከተማ ተካሂዷል የደቡብ ምዕራብ ሰሜን ቀጠና ማለትም ቁጫ ቃለዊት ቤተ ክርስቲያን ጠቅላላ ጉባኤ ለሶስት ቀናት ባደረገው ስብሰባ በህገ ወጥ መንገድ ተቆርጦ የተወሰደው በኢትዮጵያ ቃለዊት ቤተ ክርስቲያን ኩሪፍቱ ማዕከል ላይ እግዚአብሔር ጣልቃ እንዲገባና ፍትህ እንዲሰጥ እንዲሁም በደቡብ ምዕራብ መሐል ቀጠና አቃለዊት ቤተ ክርስቲያን ውስጥ በጎፋ ዞንና በወላይታ ቀጠና በካወኮይሻ ወረዳ በመሬት መንሸራተት ለተጎዱ ወገኖች እግዚአብሔር መጽናናትን እንዲሰጣቸው ጸሎት አድርገዋል ጠቅላላ ጉባኤው የኢትዮጵያ ቅዱስ ይዞታ የሆነው የኩሪፍቱ ማዕከል በቢሾፍቱ ከተማ አስተዳደር በህገ ወጥ መንገድ ከቤተ ክርስቲያኒቱ ይዞታ ቆርጦ ለግለሰብ መስጠት በምንም አይነት ሁኔታ አግባብነት የሌለው መሆኑን አውግዟል የጥቂት ግለሰቦችን ፍላጎት ለማሳካት ተብሎ ከ12 ሚሊዮን በላይ አባላትን የያዘችው ቤተ ክርስቲያን በህጋዊ መንገድ ከ35 ዓመታት በላይ እያለማች ለከተማውም ሆነ ለገጠር የሚመሰክርና የሚያስመሰግን ስራ እየሰራች ከቆየችበት ይዞታ ለማፈናቀል መሞከር የህዝባዊ መንግስት አሰራር መርህን ያልተከተለ መሆኑን አረጋግጧል የደቡብ ምዕራብ ሰሜን ቀጠና የሆነው የቁጫቃሌት ቤተ ክርስቲያን የኩሪፍቱ ማዕከል ፍትህ እስኪያገኝ ድረስ የሚያስከፍለውን ዋጋ ሁሉ ለመክፈል ዝግጁ መሆናቸውን በማሳወቅ በሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 3 እስከ አራት ላይ በሰው ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም የጦር የጦርቃችን ስጋው አይደለም ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው ተብሎ እንደተጻፈው የሰው ልማድ የምንመላለስ ብንሆንም እንኳን በሰው ልማድና በስጋዊ ጦር የማንዋጋ ነገር ግን የትኛውንም ምሽግ ለመስበር በእግዚአብሔር ፊት ብርቱ የሆነ ጸሎት ከምንም በላይ ለትግላችን ስኬት ቀዳማዊ በማድረግ ሁሉም አጥቢያዎች በጸሎት ቡድናቸው በአጠቃላይ በቤተ ክርስቲያኒቱ ዙሪያ ስላሉ ችግሮችም ሆነ እየደረሰ ስላለው ተጽዕኖ ለሀገሪቱ ሰላምና ደህንነት ለመጸለይ ውሳኔ አስተላልፈዋል በመጨረሻም ጉባኤው ሁሉም የወንጌላውያን አቤተ ክርስቲያናት አባላት ስለ ኩሪፍቱ ማዕከልና እየደረሰ ስላለው ተጽዕኖ ፍትህ እስኪሰፍን ድረስ ድምፃቸውን እንዲያሰሙና ጥያቄያቸውን እንዳያቋርጡ በማሳሰብ ስለ ኢትዮጵያ ቃሎት ቤተ ክርስቲያን ኩሪፍቱ ማዕከል ዝም አንልም ኩሪፍቱ የእኛናት ፍትህ ለኩሪፍቱ መካከል በማለት ድምጻቸውን አሰምተዋል መረጃውን ያደረሰን መምህር ጢሞቴዎስ ኩማ ከቁጫ በር ነው የደቀ መዝሙር አድራጊነት ስልጠና ሲከታተሉ የቆዩ የቤተ ክርስቲያን መሪዎች የምረቃ ስነስርዓት የተካሄደውን በያዝነው ሳምንት ነበር መረጃውን ተከታትለን ተመሰን እንገናኛለን በጠደሌ ቃለ አጥቢያ ቤተ ክርስቲያናት ህብረት መካከል ላለፉት ሁለት ዓመታት ከአጥቢያ ቤተ ክርስቲያናት ተመልምለው የደቀ መዝሙር አድራጊነት ስልጠና ሲከታተሉ የቆዩ የአጥቢያና የህብረት አገልግሎት መሪዎች ነሐሴ አምስት ቀን 2016 ዓ ም በዳርጌ ቃለ ህይወት ቤተ ክርስቲያን መመረቃቸውን የኢትዮጵያ ቃለ ቤተ ክርስቲያን ደቀ መዝሙርነትና ክርስቲያናዊ አስተምሮ መምሪያ አስታውቋል በምረቃ ስነ ስርዓቱ ላይ የኢትዮጵያ ቃለት ቤተ ክርስቲያን ደቀ መዝሙርነትና ክርስቲያናዊ አስተምሮ መምሪያ ኃላፊ የሆኑት ወንድም አለማየሁ አንጅሎ የተገኙ ሲሆን ለተመራቂዎች የማበረታቻ መልእክትና የምስክር ወረቀት ሰጥተዋል በመጨረሻም የምሩ ቃን የሁለት ዓመት ጉዞ ሪፖርት በተጨማሪ ተወካይ የቀረበ ሲሆን ተመራቂዎቹም ቃል በማስገባትና የቡራኬ ጸሎት በማድረግ ስነ ስርዓቱ ተጠናቋል ውድ ተመልካቾቻችን በዚህ ሳምንት ከውጭ ካደረስንላችሁ መረጃዎች መካከል በናይጄሪያ 50 ክርስቲያኖች መገደላቸውን ይህንን መረጃ በዚህ ሳምንት አርሰናችሁ ነበረ መረጃውን ተከታትለን እንመለሳለን በናይጄሪያ ቤኑ ግዛት በአያቲ መንደር ውስጥ ቢያንስ 50 ክርስቲያኖች ነሐሴ ቀን 8 2016 ዓ ም በአሰቃቂ ሁኔታ ተገድለዋል ጥቃቱ የተፈጸመው ከቀኑ አምሳት አካባቢ ነው የአካባቢ ነዋሪ የሆኑት ወይዘሮ ቲቫታ ሳሙኤል እንደተናገሩት በአያቲ መንደር ታጣቂዎች ከ50 በላይ ክርስቲያኖችን ገድለዋል በማለት ክስተቱን አሳዛኝ ብለውታል ጥቃቱ የተፈጸመው በመሬት ውዝግብ አለመግባባት ሲሆን ወንጀለኞቹም የመንደሩ ነዋሪዎች መሬት ለእረኞቹ ሲሸጡ ነው ተብሏል በንብረታቸው ላይ በደረሰው ውድመት የተናደዱት እረኞቹ ከወንጀለኞቹ ቡድን ጋር በመተባበር የበቀለ እርምጃ ለመውሰድ እልቂት ፈጽመዋልም ተብሏል የጸጥታ ኃይሎች ጣልቃ በመግባት እረኞቹን ቢበትኗቸውም ለአካባቢው በቂ ጥበቃ ባለማድረጋቸው የመንደሩ ነዋሪዎች ለተጨማሪ ጥቃት ተጋልጠዋል በዚህም ምክንያት ሀምሳ ክርስቲያኖች ጥቃት ደርሶባቸዋል ነው የተባለው በቅርብ ወራት በአኩም ውስጥ ያሉ ክርስቲያን ማህበረሰቦች ተመሳሳይ ጥቃትም ማጋጥሟቸዋል። በናሴ ቀን 2ለት 2016 ዓ ምት የፋኒኒ ሽፍቶች በሳንኬሪ ማህበረሰብ ላይ ጥቃት በመሰንዘር አንድ በጣም ትንሽ ልጅን ጨምሮ ሶስት ክርስቲያኖችን ገድለዋል ሲል የአካባቢው ነዋሪ ተናግሯል ናይጄሪያ በአለም ላይ ለክርስቲያኖች በጣም አደገኛ ከሆኑ ሀገራቶች መካከል አንዷ አሁናም ተቀምጣለች መረጃውን ከክርስቲያን ፖስት አገኘ ነው በአውሮፕላን አደጋ ቤተሰቦቿን በማጣት ብቸኛ የሆነች ሴት በማይገመቱ ፈተናዎች ጊዜ እግዚአብሔር እምነቴን አጽንቷት ስትል ተደምጣለች ይህንም መረጃ ተከታትለን እንመለሳለን በቅርቡ በአውሮፕላን አደጋ የቤተሰቧ ህይወት ያለፈባት ሴት ከምትወዳቸው ሰዎች መካከል ብዙዎቹ ለምን እንደሞቱ ብዙ ያልተመለሱ ጥያቄ ቢሆንባትም በህይወቷ እግዚአብሔር እቅድ እንደምትታመን ተናግራለች ባለፈው ወር መገባደጃ ላይ ሶስት የወንጌል ቡድን አባላት ዘኔሎስ በዋዮሚንግ በደረሰ የአውሮፕላን አደጋ ህይወታቸው ያለፈው ለሽርሽር ወደ አትላንት ሲጓዙም ነበር ምንም እንኳን ልቤ ቢሰበርና እንባዬ አይኖቼን ቢያጠለቀልጉትም እግዚአብሔር ሊታመን የሚገባው ነገር እንደሚሰጠ አምናለሁ እርሱም እርሱና እርሱ ብቻ ነው ስትል ስትርማን መቀብር ስነስራ ላይ ተናግራለች በሶስት ደቂቃ ውስጥ መላ ህይወቴ ተለወጠ ውድ ቤተሰቤ ጓደኞቼ መተዳደሪያ የአለም አስጠንቅቅ ጠፉ ብዙ ጥያቄዎች አሉኝ በጣም ጥቂት መልሶች ብላለች እስቲር አክላ እኔ ራሴ ነጠይቀዋለሁ እግዚአብሔር ለህይወቴ እቅድ እንዳለው አምናለሁ ጌታ በዚህ አለም ላይ መከራ እንዳለ እንደነገረን አስታውሳለሁ ስለዚህ ለምን የሚለውን ጥያቄ ቀየርኩት ታዲያሁን እግዚአብሔር በዚህ አሳዛኝ ሁኔታ ውስጥ አመሰግናለሁ ምርጫዬም እርሱን ሙሉ በሙሉ ማመን ነው ብላለች እስቲርማን ህመሟና ሀዘኗ ምንም ይሁን ምን በህይወቷ ላይ እግዚአብሔር ሉዓላዊና ኃይሉን ማስታወስ ግዴታ እንዳለባትም ታምናለች እርሱ ቢፈቅድልኝ ይወደዋለሁ ነገር ግን አሁን የገነት ተስፋ እንጠባበቃለሁ የሰላምና የድስታ ቦታ ኃጢአት የሌለበት ሀዘን ወይም ስቃይ አለመግባባቶች ወይም ተስፋ አስቆራጭ ሁኔታዎች የማይኖሩበት ያለ ሲሆን እናቷ ባልተለቀቀው አልበማቸው ላይ የመዘገበቸው የመጨረሻ የመዝሙር ግጥም ሁልጊዜ የምትዘምረው መዝሙር እንደሚሆንላትም ተናግራለች አደጋው በብሔራዊ የትራንስፖርት ደህንነት ቦርድ እየተጣራ ነውም ተብሏል መረጃውን ከክርስቲያን ፖስት አገኘ ነው ዶናልድ ትራምፕ የግድያ ሙከራ ከተደረገባቸው በኋላ በጌታ ያለኝ እምነት ጸንቷል ሲሉ ተደምጠዋል እሱንም መረጃ ተከታትን ትምልሰ እንገናኛለን ትራምፕ ከሙሲክ ጋር ባደረጉት ቃለ ምልልስ በሕይወት መትረፋቸው ታምር ነው ብለዋል የደረሰብኝ አደጋ ጥይት እንደሆነ አውቅ ነበር በጣም ክፉኛ ጆሮይን ተመታው ሲሉ ትራምፕ ተናግረዋል ትልቁ ታምር የተኳሹን ትክክለኛ አቅጣጫ መመልከቴ ነው ከነበርኩበት አቅጣጫ ጥቂት ዞር ብዬ ብሄው ኖሮ እሙት ነበር ስለዚህ መትረፌ ተአምር ነው ያሉ ሲሆን በመንፈሳዊ ህይወታቸው ላይ ያሳድረውን ተጽዕኖ ገልጸዋል በእግዚአብሔር ለማያምኑት ሁላችንም ማሰብ መጀመር አለብን ብዬ አስባለሁ እኔ አማኝ ነኝ አሁን የበለጠ አማኝ የሆንኩ ይመስለኛልም በማለት አክለዋል ነገር ግን አደጋው ሲደርስ በዚያ ፍጹም ማዕዘን ላይ መዞር መቻሌ የሚያስደንግ ነበር በማለት የእግድያ ሙከራ ከተደረገባቸው በኋላ በጌታ ያላቸው እምነት በይበልጥ መጽናቱን ተናግረዋል መረጃውን ከክርስቲያን ፖስት አገኘ ነው የ2024 የፓሪስ ኦሎምፒክ መክፈቻ ስነስርዓትንና በክርስቲያኖች ላይ የሚደርሰውን ጥቃት የተቃወሙ ክርስቲያኖች መታሰራቸውም የተዘገበው በያዝነ ሳምንት ነበረ መረጃውን ተከታትለን ተመልሰ እንገናኛለ በፓሪስ ኦሎምፒክ የመክፈቻ ስነስርዓትን የተቃወሙና በክርስቲያኖች ላይ የሚደርሰውን ጥቃት እንዲቆም የሚጠይቅ መፈክሮችን የያዙ ስድስት ክርስቲያኖችና አንድ ሹፌር በሰኞ ዕለት በፈረንሳይ ፓሪስ በቁጥጥር ስር ውለዋል በዋነኝነት በክርስቲያኖች ላይ የሚፈጸመው ጥቃት ይቁም የሚል መልእክት በአውቶቢስ ላይ እንዲጻፍ ማድረጋቸው በመንገዶች ላይ መልክቶችን በመለጠፍ እንቅስቃሴ ላይ ተሰማራው ሲቲዝንጎ ድርጅት ስድስት የቡድን አባላቱ ተይዘው ሌሊቱን በእስር ቤት እንዳደሩ በማህበራዊ ድረገጹ ላይ አስፍሯል ድርጅቱ በዋናነት ለመቃወም ያነሳሰው ሀሳብ ሲገልጽ እንደ ክርስቲያኖች በጣም የምንወደውን እምነታችንን የሚያዋርድ ሆን ተብሎ ድርጊቱ ተፈጽሟል በማለት ይህንም ደግሞ እስካላስቆምን እነሱ ይቀጥላሉ ይህ ላይማኖታችን መቆምና እንደነዚህ አይነቱ ግልጽ የሆነ ስድብ በጭራሽ እንዳይደገም ማረጋገጥ እንፈልጋለን ጌታችንን ኢየሱስ ክርስቶስን እንደዚህ ባለ ጸያፍ ነገር እንዲሳደቡ ልንፈቅድላቸው አንችልም ዝም ካልን እንዲህ አይነት ንቀት ተቀባይነት ያለው መልእክት መሆኑን እናረጋግጣለን ብለዋል የሲቲዝንጎ መስራች የሆነው ኢግናስዮስ አርሱጋጋ በሰጡት ጋዜጣዊ መግለጫ አውቶቡሱ ከቀኑ ዘጠኝ ሰዓት ጀምሮ ምንም አይነት ችግር ሳይፈጠር በፓሪስ አካባቢ ይዞር ነበር የፈረንሳይ ህግ አስከባሪ አካላት ከበው በጠመንጃ አስቁመው ስድስቱን የዘመቻ አራማጆች ና የአውቶቡሱን ሹፌር ከቀኑ 7 ሰዓት ላይ በቁጥጥር ስር አውለዋል በማለት ድርጅታቸው በፈረንሳዩ ፕሬዝዳንት አቃቢ ህግና በፈረንሳይ ፖሊስ ላይ ክስ ለመስረት ማቀዳቸውንም ተናግረዋል የሲቲዝንጎ ጠበቃ በበኩላቸው ዘመቻ አድራጊዎቹ ምንም አይነት ወጥ ድርጊት እንዳልፈጽሙም አክለው ተናግረዋል ሲቲዝንጎ በስፔን ቢመሰረትም በሶስት ውሃ በ15 ከተሞች የቡድን አባላት እንዳሉትና በ11 ቋንቋዎች በመንግስትና በድርጅቶች ላይ በ50 የተለያዩ ሀገራት ላይ ተጽዕኖ ለማድረግ ዘመቻ ማካሄዱን በድረገጹ አስፍሯል መረጃውን ከክርስቲያን ፖስት አገኘ ነው ቁመቷ ከሰዎች በላይ እንዲሆንላት የፈለገች ወጣት በመጨረሻም ሳይሳካላት ቤት ተቀማጭ ለመሆን ተገዳለች ይህንም መረጃ ተከታትል እንመለሳለን ኤሊፏ የተባለ ሴት ያላትን ቁመት እንደማትወደው ይሰማታል ታዳጊ ያለች ቁመቷ ከጓደኞቿ ከፍ ያለ ነበር ይሁንና ብዙም ሳትቆይ የእሷ ቁመት ባለበት ሲሆን የጓደኞቿ ግን አድጎ እሷን በለጡ ይህ የበታችነት ስሜት እያደገ ሄዶ በመጨረሻም የቁመቷን ማስረዘሚያ ቀዶ ጥገና ለማድረግ እንድትወስን አድርጓታል ይህም ውሳኔዋን ለማሳካት ወደ ለንደን በመሄድ ቀዶ ጥገና ህክምናውን ለማድረግ 50 ሺህ ዩሮ ትከፍላለች ከሐኪሞ ጋር ባደረገችው ስምምነት መሰረት ቀዶ ጥገናውን ጊዜ እንደሚወስድ ተነግሯት ለዚህም ተስማምታ ህክምናው ይቀጥላል በሁለት እግሮቿ ላይ ህክምናውን ለማድረግ በገባችው ስምምነት መሰረት የቀጠለች ሲሆን ከተሰጣት የቀዶ ህክምና ማደንዘዣ ዘዣ ከነቃች በኋላ ህመሙን መቋቋምም አልቻለችም እሷ እንደምትለው ካሰበችው ህክምና ጥቅም ከማግኘት ይልቅ ለከባድ ህመም ዳርጓታል ቀዱ ጥገና ህክምናው ያደረገው ዶክተር ግን የህክምና ስተት እንዳልተፈጸመ ቢነግራትም ጉዳዩን ወደ ክርክል ሊመራ ችሏል ህክምናው የተነግራትን ያህል እንዳልተደረገላት የምትናገረው ይቺ ሴት ጉዳዩን ወደ ህግ የወሰደች ሲሆን በመጨረሻም ህክምናውን ያደረገው ሀኪም ዶክተር ጂንማር ጉቼት እና ተቋሙ ጉቼት ክሊኒክ ወጪዋን እንዲከፍሏት መስማማታቸውን ሲቢኤስ ዘግቧል ለመንቀሳቀስ እንደምትቸገር የገለጸችው ተጎጂዋ የወጣትነት ህይወቷን በስቃይና ተደብቃ እንዳሳለፈች እንዲሁም የራሷን ቤተሰብ መመስረት እንዳልቻለች ና ስራ የመስራት ፍላጎቷን መቅረቱን ተናግራለች መረጃውን ከቢቢሲ አማርኛ አገኘ ነው የአውሮፕላን ጉዞ ትኬት ሳይገዛ ወደ ሁለት ከተሞች የበረረው ሰው ጉዳይ ግርምትን ፈጥሯል መረጃውን ተከታትለን ተመልሰን እንገናኛለን የአውሮፕላን ጉዞ ትኬት ሳይገዛ ወደ ሁለት ከተሞች የበረረው ሰው በመጨረሻም በፖሊስ በመያዝ አነጋጋሪ በመሆን እንዴት ሊጓዝ እንደቻለ ምርመራ እየተደረገበት ነው የኖርዌይ ዜግነት ያለው ይህ ስሙ ያልተጠቀሰ ሰው ከጀርመን ዋና ከተማ ሙኒክ ወደ እና ስቶክሆልም ያለምንም የጉዞ ትኬት ተጉዟል ግለሰቡ የአውሮፕላን ትኬት ሳይገዛ የጸጥታ ኃይሎች ሳይዙት ወደ ሁለት ከተሞች መጓዙም ግርምትን ጭሯል ግለሰቡ የተጓዘባቸው አውሮፕላን ጣቢያዎች ሰዎች ያለ ትኬት ጉዞ እንዳይጓዙ የሚከለክል ሰው አልባ ቴክኖሎጂዎችን በስራ ላይ የነበሩ ሲሆን ይህ ሰው እነዚህን ሁሉ አልፎ ለመጓዝ በቅቷል ዘጊቶ በተደረጉ ማጣራቶች ግለሰቡ ትክክለኛ የጉዞ ትኬት ገዝተው ከሚጓዙ ሰዎች ጋር ለቼኪን ማሽኑ በቂ ጊዜ ሳይሰጥ ሰዎቹን ተከትሎ ወዲያውኑ አብረው በመግባት ወደ አውሮፕላኑ መቀላቀሉ ተረጋግጧል ይህ ግለሰብ ማጭበርበሩ የተደረሰበት እንደለመደው በነጻ ሊጓዝ ወደ አውሮፕላን ሲገባ የበረራ አስተናጋጆቹ ወንበሮቹ ሁሉ መያያዛቸውን ባዩ ጊዜ ጉዳዩ ለጸጥታ ኃይሎች በመጠቆማቸው እንደሆነ ቢልድ ዘግቧል የስዊድን ፖሊስ ተጠርጣሪውን በቁጥጥር ሥር ያዋለ ቢሆንም ግለሰቡ ያደረሰው ጉዳት ወይም የደቀ ነው ስጋት የለም በሚል ከእስር ለቁታል የጀርመን ፖሊስ ግን ግለሰቡ ወደ ሁለት ከተሞች ሲበር የጸጥታ ኃይሎች ቢያንስ ማንነቱን የሚያሳይ መታወቂያ እንዲያሳይ ለምን እንዳልጠየቁት ምርመራ በማድረግ ላይ መሆኑን አስታውቋል ውድ ተመልካቾቻችን በያዝነ ሳምንት በዜና ክፍላችን የዳሰስናቸው መረጃዎች እነዚህን ይመስሉ ነበረ ዝግጅቶቹን በመምራት እኔ ሳክታዬ እንዲሁም ባልደረባዊ ሮማን ከሊል ከመላው የህይወት ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበረ ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይ